ኢትዮጵያ፣ ዩናይትድ ኪንግደም እና የተባበሩት መንግስታት ከትራንት በስቲያ ማክሰኞ ሚያዝያ 8 ቀን በጋራ ባዘጋጁት የጄኔቫው መርሃ ግብር ላይ በመጪዎቹ 6 ወራት በኢትዮጵያ የነፍስ አድን እርዳታ ለማቅረብ ያስፈልጋል ከተባለው 1 ቢሊዮን ዶላር ውስጥ 630 ሚሊዮን ዶላር ቃል መገባቱ ይታወቃል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብዩ ተድላ ዛሬ ሐሙስ ለጋዜጠኞች በሰጡት መግለጫ በመርሃ ግብሩ ላይ የታቀደውን ያህል ድጋፍ ላለመገኘቱ ዓለም አቀፋዊ ሁኔታውን በምክንያትነት ጠቅሰዋል። በዓለም አቀፍ ደረጃ በርካታ ግጭቶች እየተከናወኑ ያለበት ሁኔታ ነው ያለው። ከዚህ አንጻር የዓለም አቀፉ ማህበረሰብ ትኩረቱ በተለያዩ ቦታዎች ላይ፣ ድጋፉ በተለያዩ ቦታዎች ላይ ተሰባጥሮ ያለ ስለሆነ በእንደዚህ አይነት ጥረት ላይ ያው ሽሚያ ነው። ሽሚያ እስከሆነ ድረስ የታለመለት ዓላማ ወይም የተቀመጠው ቁጥር ባይሳካም አይነተኛ አስተዋጽኦ ሊያደርግ የሚችል ድጋፍ ተገኝቷል ብለን እንወስዳለን። በሌላ በኩል የድጋፍ ማሰባሰቢያ መርሃ ግብሩን መነሻ በማድረግ የአውሮፓ ህብረት ባወጣው መግለጫ በአማራና በኦሮሚያ ክልሎች የቀጠለው ግጭትና በደል ለተጨማሪ የህዝብ መፈናቀል ምክንያት መሆኑ በከፍተኛ ሁኔታ ያሳስበኛል ብሏል። ኢትዮጵያን በሰብአዊ መብቶች ጥሰት በመክሰስ ከሰሜኑ ጦርነት በኋላ የተለያዩ ድጋፎችን ከማድረግ ተቆጥቦ የቆየው የአውሮፓ ህብረት በሲቪሎች ላይ የሚፈጸም ቀጥተኛ ጥቃትን፣ ረሃብንና ጾታን መሰረት ያደረጉ ጥቃቶችን ጨምሮ ተደጋጋሚ የዓለም አቀፍ ሰብአዊ ህግጋትና የሰብአዊ መብቶች ጥሰቶች መኖራቸውን የሚያሳዩ ሪፖርቶች እንዳሉም ጠቅሷል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ በዛሬው ጋዜጣዊ መግለጫቸው ላይ የጥያቄ እድል የሰጡት ለተወሰኑ ጋዜጠኞች ብቻ በመሆኑ በአውሮፓ ህብረት መግለጫ ላይ የመንግስትን ምላሽ ለማግኘት ያደረግነው ጥረት አልተሳካም። ይሁንና የጄኔቫው መርሃ ግብር አዘጋጆች በጋራ ባወጡት መግለጫ የኢትዮጵያ መንግስት የቀውሶችን ስለ መሰረታዊ መንስኤዎች ለመፍታት የሚመለከታቸውን ባለድርሻ አካላት በንቃት ለማሳተፍ ቃል ገብቷል ብለዋል። ባለድርሻዎችን በንቃት አሳትፋለው ካላቸው ዘርፎች መካከል የግጭቶች አፈታት ሂደት፣ ሁሉን አቀፍ ሀገራዊ ምክክርና የሽግግር ፍትህ ይገኙበታል። የመርሃ ግብሩ አዘጋጆች በሆኑት በኢትዮጵያ፣ በዩናይትድ ኪንግደም እና በተመድ ተወካዮች የተፈረመው መግለጫ እንደሚያመለክተው መንግስት ከአስቸኳይ ጊዜ እርዳታ በመላቀቅ ከልማት አጋሮችና ተዋናዮች ጋር ያለውን ትብብር ወደ ዘላቂ ድጋፍና አቅም ግንባታ ለማሸጋገርም ቃል ገብቷል። አስቸኳይ የሰብአዊ ድጋፍ የኢትዮጵያን ችግር በዘላቂነት እንደማይቀርፍ የጠቀሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብዩ ተድላም ተከታዩም ብለዋል። ዋናው ስራ በሀገር ውስጥ የሚሰራው ነው። ዜጎች ያጋጠማቸውን የሰው ሰራሽ የሚሆን የተፈጥሮ አደጋዎች ተቋቁመው መልሰው ሊቋቋሙ የሚችሉበትን ሁኔታ መንግስት ባለው አቅም ለመስራት ይሞክራል። የተመድ የሰብአዊ እርዳታ ማስተባበሪያ ቢሮ በምህጻሩ ዩኤንኦቻ በኢትዮጵያ ለአስቸኳይ እርዳታ የሚያስፈልገው 1 ቢሊዮን ዶላር እስኪሟላ ለለጋሾች ጥያቄ ማቅረቡን እንደሚቀጥል ስለመግለጹ ትናንት መዘገባችን ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።